انا عايز تلين كورنيل تصفى كورنيل ما كون انت تصفى انا عايز تلين فاسن اللي طالعتشو سلام نن انجري بزاريو زيش تاتشين دقمو بروغرامون كان يغير عبرو ميمراو اتو شلو مولانو سم بس مرلاي كاريش ولا سيون يغنيال اشي انا عايز تلين مكونن انا عايز تلين شلو ما كورنيل مكونن انجري استي مجمعنا بوانا وانا بتلقون جمهور هلون تلقنا وانا نو የኢራኑ ሁኔታ እንዳው ሽፍንፍን ያለ መስሎ ይታያል እስራኤል አጽፋት መልሳለች አትመልስም የሚለው ጥያቄ መልስ እስካሁን ድረስ ያገኘ መስሎ አይታየም ዋናው ችግር ነው ተብሎ የሚጠበቀው የአሜሪካ ፕሬዝዳንትነት ምርጫም እየተቃረበ ነው ህዳር 5 ቀን ምን መገንዘብ ትችላለህ በዚህ በኩል የሚለው አንተ እንዳልከው የአሜሪካ ምርጫ ከሁለት ሳምንት በኋላ ይሆናል ግን እሱ ብቻ ሳይሆን አንተም እንደምታውቀው ህብረተሰቡም እንደሚያውቀው የእስራኤል መንግስት ኢራንና አጠፋ መልሱን ለመስጠት ተዘጋጅቶ ነበር ያን ሰነድም ለአሜሪካው ፔንታጎን አስተላልፎ እንደሚታወቀው በዚህ ሰሞን እንደተነገረው አንዲት ትውልደ ኢራውያን ኢራኒት ኢራናዊን የሆነች ትውልደ ኢራውያን አሜሪካ የምትኖር ከፍተኛ ባለስልጣን ነው ከፍተኛ ባለስልጣን የመከላከያ የአሜሪካ መከላከያ ኃይል ረዳት ናት ሷም ይሄን ነገር ስላወጣቸው እንግዲህ ፕላን የተደረገውና ወይም ሰነድ የተጻፈው ምናልባት ከነዚህ ለኢራን መንግስት ተላልፎ ስለሚሆን ለዚያ አጠፋ መልስ የሚሆን ወይም ሌላ ፕሮግራም የሚነደፍ መስሎ ይታየኛል። ያ ሆነ ግን አጠፋ መልሱ በዚህ ሳምንት ውስጥ ምናልባት በዚህ ሳምንት ውስጥ ካልሆነ ከምርጫው በኋላ ይሆናል የሚል አቋም ነው ያለኝ። አጠፋ መልሱ የማይቀር ነው። ዛሬም በሊባኖን ውስጥ የምታስተኩሰውና የምትደጉመው ወይም የጦር መሪዎቿን ወደ ሊባኖን አስገብታ እነዚህ ትንንሽ ድሮኖችን ከተለምዷና በዚህ በኩል የእስራኤልን ድክምና ያሳየበት መንገድ ስላለ በዚህ በኩል ሊጎዱን ተነስተዋል። ስለዚህ አጠፋ መልሱ ጠንቅቅ ያለና በቂ የሚሆን መስሎ ይታየኛል። ይህንም ቆይተን የምናየው ይሆናል ማለት ነው። ሽሎሞ ኮሎኔል መኮንን እንኳን ልጠየቅ የምፈልገው አሁን እስራኤል የወሰደች ያለው ውሳኔ በተለይ አሜሪካ ምርጫ ላይ ስላለች የጣልቃ መግባት መስሎ እንዳይታይ ከምርጫው በኋላ አጠፋ መልሰው መስሎ ይታያል። ነገሩ ግን በአጠቃላይ በአሜሪካ ላይ ብቻ ዲፔንድ መሆኑ ለእስራኤል ላላት ታድሚት ወይም ደግሞ ስለ እስራኤል የሚነገረው እስራኤል አሜሪካን አልባ አይሆንላትም የሚለውን በከፍተኛ ደረጃ ሊያበራቷ አይችልም ወይ ነው ጥያቄው። ትክክል። ግን እንደምታውቀው ዓለምም ያውቃል እስራኤል አሜሪካን ይዛ አሜሪካን ተማክራ ሁሉን ነገር እንደምትሰራ ይታወቃል። አንተም እንደምታውቀው ብዙ ወገኖቻችንና እስራኤላውያን እንደሚያውቁት ባለፈው ሁለት ሳምንት አሜሪካ ለእስራኤል ያቀረበችው መከላከያ ኃይል አዲስና በጣም በብዙ መስክ በብዙ ዘርፍ እስራኤልን ለመርዳት አሜሪካ ከጀርባ አቆማለች። ስለዚህ በዚህ ድርጊት ላይ ተስማምተው የነበሩት ከሞላ ጎደል አሜሪካና እስራኤል ብቻ ሳይሆን የመካከለኛው ምስራቅም አሉበት። እንደምታውቀው ጎረቤቶቻችን ጭጭ ነው ብለው ያል ነገር አሰሙም። ለነሱም ኢራን ስጋት ናት። ለዛም ነው ዝም ያሉት። እንግዲህ እንደ ግብጽ ብታይ እንደ ጆርዳን ብታይ ሌሎች መካከለኛው ምስራቅ አገሮች በሙሉ በዚህ ድርጊት ተነግሯቸዋል። እነሱም በዚህ ነገር ድምጻቸውን አላሰሙም። ስለዚህ ቀደም ሲል እንዳልኩት በዚህ በሚቀጥለው ሳምንት በያዝነው ሳምንት እንግዲህ ዛሬ ጀምሮ እስከ ዛሬ ሳምንት ማለት ነው እስራኤል ይሄን ነገር ካላደረገችው የሚያሳየው ዘመማ እንግዲህ ምርጫውን መጠበቅ ነው። ምርጫውን መጠበቅ ስለደሞ የተመረጠው ፕሬዝዳንት ያ መሆነ ይህ
የአሁኑም ያለው ፕሬዝዳንት ወይም ካሜላ ሃሪስ ከተመረጠችም ይሄን ነገር በሷ መከላከያ ሚኒስተር በኩል ተደጋፊነት ስላለው ትራምፕም ይሄን ነገር የሚቆጡና የሚያስቀሩትም አይመስለኝም። እስራኤልም ለዓላዊት ሀገር ናት፣ አጠፋ መልስ መስጠት አለባት። ከ200 በላይ ሚሳይሎች ተተኩሰዋል። ባለፈው እንግዲህ ወደ 3 ሳምንት ሊሆን ነው፣ ከዛ በፊት ወደ 1000 የሚሆኑ ሚሳይሎች ተተኩሰው የእስራኤልና የመካከለኛው ምስራቅ ሀገሮች እንዲሁም የአሜሪካ መከላከያ ኃይሎች ተቆጣጥረውታል። ስለዚህ ይህ አጠፋ መልስ ምንም መቼ እና በስንት ሰዓት የሚለውን ባላውቅም አጠፋ መልሱ ተዘጋጅቷል። በደንብ ተደግሶላታል ለኢራን። የተደገሰውም እንግዲህ በሶስት ኢላማዎች ናቸው። ሶስቱም አንደኛው ቀደም ሲል ኢራን እኔ አይደለሁም ወደ ጠቅላይ ሚኒስትሩ ቤት የተኮስኩት ሂዝባላ ናቸው፣ እኔ የምተኩሰው የመከላከያ ወይም ጦር ካምፖችን ኢላማ አድርጌ ነው የምትለው ይህን ለማስታበብ እና ምናልባት እሷም ወደዚህ ወደ እኛ ጦር ካምፕ ተኩሱ፣ ወደ እኛ የመንግስት ተቋማት ተኩሱ የሚል አባባል እስካልሆነ ድረስ ሌላውን ተዉት ወይም የነዳጅ ማምረቻን አትንኩ፣ ጋር የኔን አትንኩ የሚል እስካልሆነ ድረስ ሌላ እሷ ይሄ ሂዝባላን ተላኪ አድርጋ ለ32 ዓመት የገዛችው ጦር ኃይል እየወደመና እየጠፋ ስለሆነ መጨረሻ ላይ ዞሮ ዞሮ እስራኤል የራሷን ውሳኔ መውሰድ አለባት። እስራኤል ስትወስድም በምኑ በኩል ነው ለመጨረሻና ለአንድ ጊዜ ይቺ ሀገር ለእስራኤል ስጋት የማትሆነው በሚል ስለሆነ ይህን ነገር ቆይተንና ይሆናል ማለት ነው። ሌላው ጥያቄ መኮንን፣ ሌላው ጥያቄ ሁለት ጥያቄዎች አሉኝ በተከታታይ። አንደኛ እስራኤል አሁን ባለፈው የእኛን ሂዝበላ ያው ኢራኖች ናቸው አሁን የጦርነቱን እያካሄዱ ያሉት ሂዝበላ ሊባኖስ ላይ ሆነው እና ወደ ጠቅላይ ሚኒስትሩ የግል ቤት መተኮሳቸው እና የተወሰነ ጉዳት ማድረጋቸው ለእስራኤል ለምታደርገው አጸፋ ሌጂቲሚሲ ይሰጣቷን? በተለይ አሜሪካ እዛ ሀገር ያሉትን የኢራኖችን መሪዎች ቤት ወይም ደግሞ ሀመናይን እንደዚሁ ለመጉዳት ማለት ነው። የአንዱ ጥያቄ። ሁለተኛ አጸፋን መልሳለን እያሉ እየዛቱ ነው ያሉት። እስራኤል አሁን ለምሳሌ ብታደርግ አጸፋ መልሰን እንጎዳታለን እያሉ ነው እና ለእስራኤል ምን ያህል አስጊ ነው? ወታደራዊ አስጊነት አለው ወይ የሚለውን ጥያቄ ነው። ለአንተ በተለይ በወታደሩ ዓለም ውስጥ ስለነበርክበት ምን ያህል ለኢራኖች አቅም አላቸው? ከአሁን ከተጠቀሙበት በላይ ያልተጠቀሙበት አለ ወይ ብለህ ትገምታለህ? ጥሩ ጥያቄ ነው። አንደኛ የጠቅላይ ሚኒስትሩን ቤት ለመጉዳት ያደረጉት ቀይ መስመር ማለፍ ነው። ይህ ቀይ መስመር ደግሞ እንግዲህ እንደምታውቀው ኢራን የማታደርገው ጥረት የላትም። የእኛን ሳይንቲስቶች ለመግደል እንደምታየው በየቀኑ በትናንሽ ጥቅም እየተገዙ የእኛ ዜጎች የሆኑና የአረብ ዜግነት ያላቸው ግን እስራኤላውያን የሆኑ በየትኛውም ቦታ እንግዲህ እንደምታየው ይህን ነገር አላቋረጠችም። ይህንም እሷ የምትፈልገው አንዳንድ ትልልቅ መሪዎችንና ትልልቅ ኮሎኔሎችን፣ ጀኔራሎችን፣ ፊልድ ማርሻሎችን ለመግደል የምታቆመም አይመስለኝም፣ እየቀጠለችም ነው። ይህን ካልኩ በኋላ የጠቅላይ ሚኒስትሩ ቤት ኢላማ መሆኑ ቀይ መስመር ነው። ምክንያቱም እስካሁን ድረስ የእስራኤል መከላከያ ኃይል ወይ እስራኤል መንግስት በኢራን ላይም ተኩስ ሲያደርግ የሀሚናይን ቤት ኢላማ አድርጎ አይደለም። ስለዚህ ይህ ቀይ መስመር እስከሆነ ድረስ አጠፋ መልሱ በዛ በኩል ብቻ ሳይሆን ዘርፈ ብዙ ይሆናል ማለት ነው። በሌላ በኩል ደግሞ የጠየቀው ጥያቄ ይሄ እስራኤል ባደረገችው ወይም እስራኤል በምታደርገው አጠፋ መልስ ኢራን ትመልሳለች ሊሆን ይችላል። እስራኤል ግን በዚህ በኩል ቀደም ሲል እንዳልኩት ከአሜሪካ እርዳታ ተቀብላ ራሷን ለመከላከል አዘጋጅታለች። ከአሁን በፊትም ተከላከላለች፣ በሚቀጥለው ጊዜም ትከላከላለች፣ ለወደፊቱም ትከላከላለች። ግን ይህ አይነት ድርጊት እንዳይፈጠርና የራሷን ሉዓላዊነቷን ጠብቃ እንድትቀጥል አጠፋ መልሱ እሷን ኢራንን በጣም በሚጎዳ ሁኔታና በዛ በኩል መልሳ እስራኤልን የማትጎዳበትን መንገድ ይመረጣል ብዬ አስባለሁ።
ስለዚህ አንድና አንድ ነው የኛ ምርጫ አንድ እነሱ የሚተኩሱትና ተኳሶችን እና መሪዎችን ኢላማ አድርጎ የሆነ ነገር መሆን አለበት። ከባዱ የሚባለው ያው ኒውክሌር ነው። ኒውክሌር ምስካውን ድረስ ኢራን እንደሌላት ይታወቃል። ምናልባት ረጅም ተወርዋሮችና ራሸነፈት የሚባሉትን ግን መልሳለት ወረውር ይችላልች። እንግዲህ ይሄን ደግሞ እስራኤል መንግስትና እስራኤል መከላከያ ኃይል ጠንቅቆ ስለማያውቅ ከመካከለኛው ምስራቅ ሀገሮች ጋር ሆኖ ይሄን ነገር መቋቋም ይችላል የሚል አቋም ነው ያለኝ። ኦኬ እሺ፣ አሁን ደግሞ ወደ ሊባኖስ ተጨባጭ ሁኔታ ዘገየት ብለን እንመለሳለን ጊዜ ስላለን። ግን ወደ እስቲ ወደ አዛ ይጄህ ለለፍ እንደምንመለከተው ከሆነ ሰሜን አዛን ብዙ ሺህ የሆኑ ነዋሪዎች እየለቀቁ ነው። ምርኮኞችም እየተያዙ ነው። እጃቸውንም እየሰጡ ነው የሐማስ አባላት። እንደሚባለው ከሆነ ማለትም የእስራኤል መከላከያ ቃል አቀባይ በተለይም የአረብኛው ክፍል በሰጠው መግለጫ ሐማስ እየተንበረከከ ነው፣ የሐማስ መጨረሻ እየተቃረበ ነው የሚል መረጃ አለ። ይህን በማስመልከት የምታውቀው ነገር አለ? በትክክል እንግዲህ ከትላንት ማታ ጀምሮ እንኳ እስካሁን ባለንበት ሰዓት ድረስ ከመቶ በላይ በዚህ በጥቅምት ሰባት ቀን ድርጊት የተሳተፉ ከመቶ በላይ ቴሮሪስቶች ተይዘዋል። እንግዲህ ምናልባት እነዚህ ቴሮሪስቶች ኢንቨስቲጌት ሲደረጉ የሚሰጡት መረጃና ማስረጃ ሊኖር ይችላል። አዛ ጠቅለል ባለ ሁኔታ ሐማስ በአሁኑ ሰዓት ምንም እንኳ አልፎ አልፎ አንዳንድ ተባራሪ ተደብቀው የሚኖሩ ወይም ከህብረተሰቡ ጋር ተቀላቅለው ወጥተው እንደገና መተኮስ የሚችሉ ካልሆነ እንደ ድርጅት እንደ ውትድርና ኃይል የሐማስ ወታደር የሐማስ ቴሮሪስት ግሩፕ በአዛ ውስጥ እንግዲህ ራሱን ችሎ መንቀሳቀስ አይችልም። የአዛን ህዝብም እንግዲህ ያው ከእግትናው የሚያወጣ ድርጊት መከላከያ ኃይላችን እየሰራ ነው በዚህ ሳምንት ውስጥና ባለፈው ሳምንት በተደረገው ስራ። ምክንያቱም በጀባሊያ በኩል እስካሁን ድረስ አልገባንም። የጀባሊያን በኩል ህዝብ እያስወጣን ካስወጣን በኋላ ገብቶ ማጥራትና መጥረግ ነው። መሳሪያውን መቀማት ነው። ዋሻዎቹን መቀማት ነው። የቀሩትን እነዚህ ቴሮሪስቶች ይዞ ወደ ፍርድና የሚሰጡትን ኢንፎርሜሽን ተቀብሎ ከዛ በኋላ የታገቱ ሰዎች የሚኖሩበት ቦታ ካለ መልካም፣ በወታደሩ ኃይል ማስመለስ፣ ካልሆነ ግን እንደዚሁ ምናልባት የሚያውቁበት የወጡበት ዘየም ሊኖር ስለሚችል በአሁኑ ሰዓት ማጥራትና ማጽዳት በዛ ውስጥ ተጀምሯል። ይህም የሚያሳየው የአዛ ህዝብ ምናልባት ልብ ሰጥቶት እነዚህን የደበቀበትን ቦታ ወጥቶ ከሰጠ በቀላሉ ቀን ይህን ነገር አጠናቀን ወገኖቻችን የታገቱ ከተመለሱ በኋላ የምንወጣበት ቅርብ መስሎ ይታየኛል። ካልሆነ ግን እነዚህ የታገቱ ሰዎችን እስክናስመልስ ድረስ በዛ እንቆያለን። በአሁኑ ሰዓት ያን ለማድረግ ደግሞ በአሜሪካ መንግስት ተረድቶ በአሜሪካ ወታደሮች የሚረዳ ኃይል ይሄን የሁማኒታሪያን ኤድ የሚባል ለመከፋፈል ስራ እየተሰራ ነው። ይህም በቅርብ ቀን ይጀምራል። ስለዚህ የሐማስ ቡድን ዋና የኢኮኖሚ አውታሩ ስለሚነጠቅ ወደደም ጠላም ምናልባት ልብ ሰጥቶት የአዛን ህዝብ ስቃይ አልፈልግም ካለና በተለይ በውጭ የሚኖሩ የሐማስ ቡድኖች ይህን ነገር መልእክት ካስተላለፉ በቅርብ ቀን ወይም በሁለት ወር በማይባል ጊዜ ውስጥ አዛን አጠናቀን እንወጣለን የሚል አቋም ነው ያለኝ። እስቲ ወደ ሊባኖስ ልመልስና እመጣለሁ ወደ አንተ ጋር ቶሎ ይሄን ይመልስልኝና ወደ ሊባኖስ ልመልስና እስካሁን ድረስ ግልጽ ያልሆኑ ሁኔታዎች አሉ። የእስራኤል መከላከያ ኃይል በከባድ ሁኔታና በከፍተኛ ሁኔታ ደቡብ ሊባኖስ የሚገኘውን የሂዝበላን የጦር ሰፈሮች መሳሪያ ማጠራቀሚያዎቹ አውድሟል፣ ደምስሷል ይባላል። ግን የት ደረጃ ላይ እንደደረሰ እስካሁን ድረስ አሁንም የጦርነት ጭጋግ ነው፣ ግልጽ አይደለም። ትክክል። በሊባኖን ውስጥ መከላከያ ኃይላችንና የሰላይ ድርጅቶቻችን እንደ ሞሳድ ያሉ በቂ መረጃና ማስረጃ ከብዙ ጊዜ ከሰበሰቡ በኋላ በአሁኑ ሰዓትም ከውጊያው በኋላ በሚገኙ አንዳንድ የሂዝባላ ወታደሮች የት እንደተደበቁ የት እንዳሉ እየተጣራ ይሄን ነገር ለአንድና ለመጨረሻ ወገኖቻችን ለማስመለስ ትግል እየተደረገ ነው። በአሁኑ ሰዓት እንደምታየው ትላንትም እንዳየነው ማንኛውም የሂዝባላ
ኃላፊ የተባለ ወይም ቃል አቀባይ የተናገረ የተባለ ስርዓት ሞልቶ መናገር አይችልም። ወዲያውኑ እንዳየው የኢኮኖሚ የንብረት ማከማቻዎች አሉ፣ እንደ ባንኮች አሉ። በቀጥታ ህዝባላ በዛ በኩል ወርቅ እየተቀበለ ገንዘብ የሚያስፈድ የሚሰጠውና እነዚህ ወታደሮች የሚደጉምበት አውታሩ እየተመታ ነው። ባንኮቹ እየወደሙ ነው። ከእንግዲህ በኋላ የቀረው የእስራኤል መንግስት እንደምታውቀው ድርድር ተጀምሯል ማለት ይችላለሁ። ትላንትና ኦክስቴን የሚባለው የአሜሪካ ተላላኪ ሊባኖስ ውስጥ ነበር። የሊባኖስ ጠቅላይ ሚኒስትርም እሱም የፈልገው 1701 ተመልሰን ሀገራችን ለመታደግ እንፈልጋለን የሚል አቋም ነው ያላቸው። ከእንግዲህ በኋላ መቼም ይቺ ኢራን ምናልባት ልብ ሰጥቷት የሊባኖንን ህዝብ ከለቀቀች ህዝባላ እንደ ድርጅት መንቀሳቀስም አይችልም። በአሁኑ ሰዓት የኛ ወታደሮች ያገኙት መሳሪያና ያገኙት ዋሻ በእውነቱ በጣም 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 የሚደነቅና ለመጀመሪያና በአዲሱ ጊዜ በአዲሱ ዓለም እንደዚህ አይነት ጦርነት ታይቶ አይታወቅም። ወታደሮቻችን በጣም ቆንጆ ስራ እየሰራ ነው። መከላከያ ኃይል ጥሩ ድርጊት ነው ያለው። አየር ኃይላችን በሚቀበለው ኢላማዎች ጥሩ ጥቃት እያደረገና ሰው ሳይጎዳ በሚገርም ሁኔታ ከመተኮሳቸው በፊት እነዚህ ፈንጅ ከመጣላቸው በፊት ሮኬት ከመጣላቸው በፊት ማስጠንቀቂያ ሰጥተው ህዝቡን ልቀቁ ብሎ የሚያድ ህዝብን የሚታደግ መከላከያ ኃይል እንግዲህ እንደምታውቀው በሱሪያ ላይም ሱሪያዎች ይሄን አላደረጉም። ፑቲንም ኡክራይና ላይ ይሄን አላደረገም። እስራኤል ግን የህዝብ መፍጀት አልፈልግም፣ ውጡ፣ እኔ የምፈልገው የተደበቁ መሳሪያዎችና ይሄን የሚመሩ ይሄን ድርጅት የሚመሩ ግለሰቦች ካልሆነ በስተቀር ነጻ የሆኑት ህዝቦችን መጉዳት አልፈልግም ስለሚል እስካሁን መከላከያ ኃይላችን አየር ኃይላችን የሊባኖስን መንገዶች አልጎዳም። የሊባኖስ መሳፈሪያ ቦታዎች ኤርፖርቱን አልጎዳም። የሊባኖስ ነዳጅ ማምረቻዎችን አልጎዳም። ስለዚህ እሱ የሚጎዳው በአሁኑ ሰዓት በቀጥታ የቴሮሪስቶችን ግሩፕ የህዝባላን የሚጎዱ ተቋማት እስካልሆነ ድረስ እሱ ህዝቡን መጉዳት አይፈልግም። ለዛም ነው የሊባኖሱ ጠቅላይ ሚኒስትር ድርድሩን እንቀበላለን የሚል አቋም ያላቸው። ስለዚህ ያ ድርድር ተሳክቶ 1701 ከደረሱና የሊባኖስ ወታደር በዛ በኩል ከቆመ በቅርብ ቀን ምናልባት እኛ ለሊባኖስ ህዝብ ደስታውን እናበስራለን የሚል አቋም ነው ያለን። ምክንያቱም የሊባኖስ ህዝብ እስካሁን በሂዝባላ ታግቶ በኢራን ታግቶ እሱ ራሱ ቤት ገብቶ መውጣት የማይችል መንቀሳቀስ የማይችል መስራት የማይችል መማር የማይችሉ ትውከት ውስጥ ነው ያሉት። ስለዚህ ምናልባት ይህ ጠቅላይ ሚኒስትሩ የሊባኖስ ጠቅላይ ሚኒስትር በእውነት አቅሙን ሰጥቷቸው ይህን ድርድር ከተዋጡ ከተሳካላቸው ለሊባኖስም የነገር ጥሩ የሚሆን መስሎ ይታየኛል። ሽሎሞ ኮሎኔል ተስፋኔ እንኳ አንድ ጥያቄ ላዛ፣ ሁለት ጥያቄዎች ሊባኖስን በተመለከተ ልጠይቅ ይፈልጋለሁ። ሊባኖስ ስንጀምርና አሁን እስራኤል ወታደራዊ ቦታዎችን ኢላማ አድርጋ መደብደብ ብቻ ሳይሆን አንተ እንዳልከው በተለይ የገቢ ምንጮቻቸውን እስራኤል በማፍረስ ላይ ትገኛለች እና በተለይ አሁን እየታወቀ ያለው እንዴት ነው ሂዝባላ ከፍተኛ የገቢ ምንጭ አድርጎት የነበረው አሺሾችን በተለይ ከደቡብ አሜሪካና ከአፍሪካ እያመጡ ከፍተኛ የሆነ የገቢ ምንጭ ማድረጋቸውን ነው። ስለዚህ እስራኤል የሐሽሽ የሚያከፋፍሉትን ሀገሮች በዲፕሎማሲ መንገድስ መስራት የለባትም ወይ? ሌላው ደግሞ ምን ያህል የገቢ ምንጫቸውን ተቋማትን እስራኤል አፍርሳለች ያልፈረሳለ ወይ? አንተ እንዳንተ እንደምትረዳው ከሆነ አንዱ ጥያቄ። ሁለተኛው ጥያቄ ደግሞ በተለይ የሊባኖስ ወይም ሂዝባላ የገቢ ምንጭ በገንዘብም ሆነ የጦር መሳሪያዎችን የሚተላለፈው የሚገባው በሱሪያ አማካኝነት ነው። ስለዚህ የሱሪያ መንግስት አሳድ በዚህ ሁለት ሶስት ቀን እንደሰማነው ከሆነ ከኢራኖች ጋር ባካችሁ ከእስራኤል ጋር አታጣሉኝ እናንተ አርፋችሁ ተቀመጡ እያሉ እሱም ኢራኖች እንዲወጡ ይፈልጋል። በዚህ ላይ እስራኤል አሁን ለምን ነው በተለይ አሳድ ላይ ከፍተኛ ጫና የማታደርገው? ግልጽ በሆነ መንገድ በአንተ
አገር አድርጎ የጦር መሳሪያ የሚገባ ከሆነና ገንዘብ የሚገባ ከሆነ አሽሽ የሚገባ ከሆነ ያንተን አገርም እናፈርሳታለን እንጎዳሃለን ብላ እስራኤል ለሆነ በግልጽ በሆነ ሁኔታ አሳድ ላይ ዘመቻ የማታደርግ ነው። እነዚህ ሁለት ጥያቄዎች። ሶስተኛው ጥያቄ አዛን በተመለከተ በተለይ አሁን በዚህ ሁለት ቀን ውስጥ ሶስት ቀን እንዳየነው በጀባሌ አካባቢ ሰዎች ነፃነታቸውን እያገኙ እንዲያውም ከኛ ወታደሮች ጋር እየቀረቡ ጥሩ ነገሮችን ሁሉ እየሰሩ ነው እና ይህ በእንዲህ እንዳለ ለምን ነው እስካሁን ድረስ በዓለም አቀፍ ደረጃ የሚገቡትን እርዳታዎች የሐማስ ተወካዮች የማከፋፍሉ? ሌላ መንገድ የማይፈጠረው ለምን ነው? ሐማስ ለምሳሌ የገቢ ምንጩን የማያከፋፍል ከሆነ አቅሙ እየደከመና ማንነቱ እየከሰረ ይሄዳል ማለት ነው። ስለዚህ ለምን ነው ይሄኔ የማናደርግ? ይህ በዚህ እንዳለ ደግሞ የግብጾች አሁን ያቀረቡት ፕሮፖዛል አለ። ሁለት ሳምንት የጦር ውጊያ አቁም ይሆንና የተወሰኑ የተጠለፉ ሰዎቻችሁ ይለቀቁ ብለው ያቀረቡት ፕሮፖዛል ለወታደራዊ ዘመቻው ምን ያህል እንከን ሊሆን ይችላል? እና አመለካከትክን በእነዚህ ነገሮች ላይ አራት ጥያቄ ማለት ነው መጀመሪያ የጠየቅኩ በተከታታይ ይቅርታ በዘልኩበት። እስኪ መጀመሪያ ጥያቄዎችን ማስተዋፍ ይችል እንግዲህ የመጨረሻውን ጥያቄ ልመልሰው። መጨረሻው ጥያቄ ጠየቀው ለምንድን ነው በአዛ ውስጥ ለሁለት ሳምንት ጦር ውጊያ አቁመን የታገቱ ሰዎች ይመለሱ ግብጽ ባቀረበችው ፕሮፖዛል መሰረት ነው የምትለው? እንግዲህ ይሄ ተሞክሮ ነበር፣ ባለፈው ጊዜም ይሄን ለማድረግ ተሞክሯል። አዛን ግን እና በተለይ ፊልፍሌደልፊን ትተን የምንወጣበት ከድርድር በኋላ መሆን አለበት የሚል አቋም አለኝ። የታገቱ ሰዎችን ለማስመለስ በአሁኑም ሰዓት ትላንትም የደህንነቱ ጄኔራል ተገናኝተዋል ከግብጽ የደህንነት አካል ጋር። ስለዚህ ውይይቱ ቀጥሏል። በዛ በድርድር ከሆነ መልካም፣ ግን በአሁኑ ሰዓት እኛ እያጠራን እንጂ ውጊያውን ጨርሰናል አላልኩም። ሐማስ ተንሰራርቶ እንዳይነሳ ውጊያው መቀጠር አለበት። አንድ የሆነ አካል ገብቶ ቅድም እንዳልኩት ያም አካል በአሁኑ ሰዓት እየተገነባ ነው፣ በአሜሪካና በእንግሊዞች ወታደሮች አካል ግቡ ይህን ምግብና ይህን እርዳታ የምትሰጥበትን ሁማኒታሪያን ኤድ የሚባለውን ለመከፋፈል የሆነ ድርጅት የሆነ ሁኔታ እየተፈጠረ ነው። ስለዚህ ወደዛ በአሁኑ በቅርብ ቀን መፍትሄ ይኖረዋል ብዬ ገምታለሁ። ሌላው በሊባኖስ ውስጥ እነዚህ ሀሽሽ የሚሸጡ አገሮች ለምን ነው ከእነሱ ጋር ዲፕሎማሲ ማድረግ የማይቻለው ስላልከው በቂ ማስረጃ ስለሌለኝ ወደዛ መናገር አልፈልግም። ግን እኛ መጉዳት የምንፈልገው ኢራን የትም ታውጣው የደቄቱንም የትም ታምጣው እዛ ውስጥ ሆነ ኢኮኖሚዋን የምታሳድግበት የኢኮኖሚ ተቋማትን መጉዳት ነው። ሌላው የሚሰሩ ዲፕሎማሲያዊ ስራዎች የሚሰሩ የሉም ማለት አይደለም፣ ይሰሩ ይሆናል። ግን በቂ መረጃና ማስረጃ ስለሌለኝ በዚህ መግባት አልፈልግም። ሌላው የጠየቀ ጥያቄ በሱሪያ በኩል ነው። የሱሪያው በኩል አሳድ እሱም ሰላም እፈልጋለሁ ብሎ ተማጽኗል ብለሃል። ይሄም ትክክል ነው፣ ሁላችንም ሰምተነዋል። ግን እስካሁን በሱሪያ በኩል የሚተኮስ አንድ ጥይት በሱሪያ ወታደሮች ላይ አልተተኮሰብንም። ለዛም ነው ወደ ሱሪያ የእስራኤል መንግስት የእስራኤል ጦርነት የማይተኩሰው። ግን በሱሪያ በኩል የሚገባ በኢራን በኩል አድርጎ በኢራቅ በኩል አድርጎ የሚገባ መሳሪያ የእኛ ኢንቴሊጀንት ቡድን ወይም ደህንነት ክፍሎች እየመጣ ነው ካሉ እያየ ነው ማታ ማታ በዛም በኩል እየተተኮሰ ነገሩን ድባቅ እየመታ ነው። ስለዚህ እኛ መጣላት ያለብን ከሂዝባላ እና ከኢራን ከተላላኪው ኢራን እንጂ አሳድ ምንጊዜም ቢሆን የፈረሰች ሀገር ስለሆነች ድረስ ጨምሮ ማፍረሱ ከብዙ ሀገራት ጋር ስለማያስማማን በተለይ እንደ ሩሲያ ታውቃለህ፣ በሩሲያ በኩል ይሄን በዲፕሎማሲው ከሆነ ይልቅ አንተ ታውቃለህ፣ አሜሪካም ቢሆን ይህን ነገር ስለማደግፈው በዛ ውስጥ ገብቶ አሳድን ለማዳከም ተብሎ የሚባለው ነገር ምናልባት እስካሁንም አልታሰበም፣ የሚታሰበ መስሎ አይታየም። ስለዚህ እንደ ሀገር ሩሲያ እኛን ወግታ ቢሆን ኖሮ የእኛም የሌጂቲሚሲ የሰጠን ነበር፣ መመለስም እንችል ነበር። ግን በዛ በኩል የሚመጡ ቁሳቁሶች፣ መሳሪያዎች፣ መኪናዎች
ማንኛውም ነገር እየተደበደበ ነው እየወደመ ነው ስለዚህ ይሄ መስሎ ነው የሚታየኝ ከዚህ በተረፈ በሊባኖስ መኩል ቀደም ሲል እንዳልኩት ማንኛውንም ተቋም የህዝባላ ተቋም ተብሎ የታወቀና መረጃና ማስረጃ አስካለው ድረስ ምና አልፎ ተርፎ ፕላንት እንዳየው እንደሰማነው ሆስፒታሎች እየተመረመሩ ነው እየተፈተሹ ነው ሆስፒታል አንድ በተለይ ሊባኖስ የሚገኝ ሆስፒታል የራሱ ቡንከር አለው ከቡንከሩ በታች ገንዘብ አለ ተብሎ ስለተነገራቸው ምናልባት በቅርብ ቀን ይህም ነገር ተለይቶ የሚመጣበት ሁኔታ ሊፈጠር ይችላል የሚል አቋም ነው ያለኝ። ስለዚህ እስራኤል ቆርጣ ተነስታለች ለአንዴና ለመጨረሻ ጊዜ ጠላቶቿን አውድማ ጀግንነቷና ሀያላ ነገሯን መሆኗን እያሳመነች ነው። ይህም እንደምታየው እስራኤል በአሁኑ ሰዓት በጥሩ ደረጃ ትገኛለች። ለወታደሮቻችን ጥናቱን ይስጣቸው፣ ለደህንነት ሰዎች ጥናቱን ይስጣቸው፣ ጥሩ መረጃ እያመጡ ነው። ስለዚህ ምናልባት በእውነት እነዚህ የአረብ ሀገራት በተለይ ኢራን፣ በተለይ ሂዝባላ እና ሊባኖስ ልቦና ሰጥቷቸው እስራኤልን አንችላትም ብለው ለአንዴና ለመጨረሻ ጊዜ ራሳቸውን ገዝተው ሀገራቸውን ቢመሩ መልካም ነው የሚል አቋም ነው ያለኝ። ኮሎኔል መኮንን ተስፋ በጣም በጣም አመሰግናለሁ። መልካም አመት በዓል። እንግዲህ አመት በዓሉ እየተጠናቀቀ ነው፣ ተመልሰን እንገናኛለን። አመሰግናለሁ ስላነጋገርከን። በጣም አመሰግናለሁ። ደህና ቆዩልኝ። ደህና ቆዩ።